ተናስተልን ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምንቆያችሁ ይህ የኢትዮጵያ ቴሌቪዥን የዜና ሰዓት ነው ሰለሞን ኃይለ ኢየሱስ ነኝ በቅድሚያም በኢትዮጵያ ጥላቻ ላይ የተመሰረተውን የአሸባሪውን ህወሓት ቡድን በፍጥነት መደምሰስ እንደሚገባ የአማራ ብልጽግና ፓርቲ አስታወቀ። የአሸባሪው ቡድን በተለመደው የባንዳ ታሪኩ ከጀርባ የኢትዮጵያ ታሪካዊ ጥላቶችን ተማምኖ ወክለዋለሁ የሚለውን ህዝብ የጥይት ማብረጃው ያደረገው ነው ብለዋል የብልጽግና ፓርቲው በመግለጫው። አዝመራ ሞሴ የፓርቲውን የመግለጫ ሐሳብ ሙሉ እንደሚከተለው ያቀርባል። በሚክላችን ዞኖች በርካታ ከተሞችና ወረዳዎች የሎና ዘመቻውን ተከትሎ እየተካሄዱ ያሉ መሰረታዊ ውትድርና ስልጠናዎች ተጠናክረው ቀጥለዋል። ህዝባችን ህልውናውና ኢትዮጵያን በደምና ባጥንቱ እንደሚጠብቅ የአባቶችን ቃል ኪዳን በማድረስ ላይ ይገኛል። በዚህም የወገን ጦር ከፍተኛ መነቃቃት ሲያሳይ፣ ባንሳሩ በቅርብም ሆነ በርቀት ያለው ጠላት በፍርሃት እየተናጠ ይገኛል። አሁን መላ የኢትዮጵያ ብሔር ብሔረሰቦች ለሉናቸውና ለሉዓላዊነታቸው ሲሉ ወታደር መሆን መርጠዋል። የዘመቻው ድጋፍ ይህን ሀቅ ያስረግጣል። በታሪክ ስናየው የኖርነው ሁኔታ ኢትዮጵያ ሊቀብሯት የተነሱትን የውጭና የሀገር ውስጥ ፋሽስቶች ሁሉ በመቅበር ስታሳፍራቸው ኑራለች። አሸባሪው ትነግ ከታሪክ የመማር አንዳች ፍላጎት የለውም። በለመደ የባንዳ ታሪኩ ከጀርባ የኢትዮጵያ ታሪካዊ ጠላቶችን ተማምኖ ወክየዋለሁ የሚለውን ህዝብ ጥይት ማብረጃ ማድረጉን ተያይዞታል። ለባድ ስርዓት የመታመን ልማድ ያለውና የኢትዮጵያ ካንሰር የሆነው ትነግ አማራ ለጠፋ ኢትዮጵያን ሊበትን ቆርጦ መነሳቱን ተከትሎ ባጻፋው የኢትዮጵያ ብሔር ብሔረሰቦችን በቁጭት ስሜት ከዳር እስከ ዳር አነቃቅቷል። በክልላችን የታወጀውን የክተት ጥሪ ተከትሎ የታየው አስደማሚ ህዝባዊ ንቅናቄም ጥሪውን ተቀብሎ የመፋለም ጉዳይ አማራና ኢትዮጵያን የመታረቅ ጉዳይ ነው በሚል እምነት ስለመሆኑ በተግባር የተረጋገጠ ነው። በሁሉም የንቅናቄ መድረኮች የተሰማው ህዝባዊ ድምፅም አንድና አንድ ነው። ጦርነቱ የህልውናና አገር የማዳን ዘመቻ ነው። በአሸባሪው ትነግ መቃብር ላይ በጠንካራ ወንድማማችነት ዲሞክራሲያዊት ኢትዮጵያን እንገነባለን የሚል ነው። ምንም እንኳ አሸባሪው ትነግ እድሜው ከ12 ዓመት ህፃን እስከ 70 ዓመት አዛውንት ሴት ወንድ ሳይለይ ኢትዮጵያን ለመውጋት ያሰለፈና የተነሳ ቢሆንም የዚህ ጦርነት ተደማሪ ግብ የትነግ አስተሳሰብ ቁራኛ የሆነውን የትግራይ ህዝብን ነጻ ማውጣትን ይጨምራል። በተለይም ኑሮውን በደሳሳ ጎጆ እየኖረ በድንጋይ ስር አፈር እየገፋ የሚኖረውን ጭቁኑን የትግራይ አርሶ አደር አሸባሪውን ትነግ ልጆቻችንን የጣላችኋቸው ብሎ መጠየቅ የሚጀምርበት ጊዜ ሩቅ አይደለም። ጦርነት በባህሪው ከሚፈጥረው የኢኮኖሚ ድቀት በላይ ማህበራዊ ቀውሱ ተሻጋሪ ዳ እንደሚያመጣ ከትግራይ አርሶ አደር በላይ እውነታውን የሚረዳ የለም። ይህ ጦርነት በግብ የኢትዮጵያ ካንሰር የሆነውን ትነግ ወደ መቃብር ማውረድ ቢሆንም በውጤቱ ግን የወላድ መካን የሆነችውን የትግራይ እናትም ነጻ ትወጣበታለች። የኢትዮጵያ ግዛት አንድነት በመንደር ወንበዴዎችና ግልገል ሽብርተኞች አደጋ ላይ እንዲወድቅ የኢትዮጵያ ብሔር ብሔረሰቦች እንደማይፈቅዱ በተግባር እያሳዩ ይገኛሉ። የዚሁ ተግባራዊ አብይ ምዕራፍ አካል የሆነው የክልላችን የህልውና ዘመቻ ዝግጅትና አፈጻጸም በስኬት መጓዙን ቀጥሏል። የክተት ጥሪውና የንቅናቄ መድረኩ ወደ መሬት ስራ ወርዷል። የወቅቱ ተልኳችን ከአደባባይ ንቅናቄ ወደ ግንባር መሰለፍ ሆኗል። የአገር መከላከያ ሰራዊትና የልዩ ኃይል ምልመላዎች በመካሄድ ላይ ናቸው። አሁንም የነገ ባለአራት ኮከብ ጀነራሎች የሚገኙት ዛሬ መከላከያ ሰራዊቱን በመቀላቀል ላይ ከሚገኙት ወጣቶች ነውና ምዝገባው ተጠናክሮ ሊቀጥል ይገባል። በተመሳሳይ የአማራ ልዩ ኃይል በሰው ኃይል በአደረጃጀትና በወታደራዊ ዲሲፕሊን የማጠናከሩና የማዘመኑ ተልዕኮ የክተት ጥሪውን በተቀበሉ ጀነራል መኮንኖች በመካሄድ ላይ ነው። ከወታደራዊ መረጃ አኳያ ቁጥሩን በይፋ ለመግለጽ ባይቻልም የልዩ ኃይላችንና የሚልሻችን በጥቅሉ የአማራ ህዝባዊ ሰራዊት አቅም በፍጥነት እያደገ ነው። በተመሳሳይ ተልዕኮ በሁሉም ማዕከላት ተጠባባቂ ኃይል የማፍራት ስራው የህልውና አጀንዳ አካል ሆኗል። ይህም ሆኖ ሰብአዊነትን ክዶ ለመጣው ጠላት ከዚህም በላይ ዝግጅት ሊካሄድ ይገባል። ከአንድ ወር ወዲህ ያለውን የጠላት ዝግጅት ብንመለከት በትግራይ በሁሉም ወረዳዎች በብዙ ሺዎች የሚቆጠሩ ወጣቶች የግዳጅ ወታደራዊ ምልመላ ኮታ ተጥሎባቸዋል።
ይህ የፌደራል መንግስቱ የተናጠለ ተኩስ አቁም ካወጀ በኋላ ትነግ በአማራና አፋር ክልሎች ላይ የከፈተውን ወረራ ተከትሎ የተጣለ ግዳጅ ነው። ከዚህ ግዳጅ በፊት የነበረውና ሰልጥኖ የታጠቀው ኃይል አብዛኛው ወደ መቃብር ወረደ ሲሆን ይህንኑ የሰው ኃይል ክፍተቱን ለመሙላት በዚህ ወር ብቻ በብዙ ሺዎች የሚገመት የሳምንት ስልጠና የወሰዱ ታዳጊዎችን ለወረራ አሰልፏል። ይህ ኃይል ከኢትዮጵያዊነት እሴት የራቀ በመሆኑ እንዳንበጣ በየደረሰበት ያገኘውን የሚወር የሚዘርፍ ሴቶችንና እናቶችን የሚደፍር መሰረተ ልማቶችን የሚያወድም በጥቅሉ ሰብአዊነቱን ይካደ በአማራና በኢትዮጵያ ጥላቻ ያበደ በመሆኑ በፍጥነት ሊደመሰስ ይገባል። ረፍትም ጊዜም ሊሰጡ አይገባም። ስለሆነም የሉና ዘመቻው በጊዜ የለን መንፈስ ተጠናክሮ ይከተላል። መሽቶ በነጋ ቁጥር አሸባሪው ኃይል ወደ መቀመቅ የሚወርድበት ጉድጓድ ጥልቀት ይጨምራል። ጠላትም በተግባርም ሆነ በአስተሳሰብ ሊቀበር ይገባል። የሽብር ቡድን በተመሳሳይ ሰዓት ከአማራም ከአፋርም እንዲሁም ከጎረቤት ኤርትራ ጋር በአንድ ጊዜ ወደ ግጭት መግባት ያስፈልገው ግጭት ብቸኛ የእድሜ ማስቀጠያው እንደሆነ በማመኑ ነው። ባለፉት 30 ዓመታት በተግባርም ሆነ በአስተሳሰቡ ለኢትዮጵያ ካንሰር ስለመሆኑ በበቂ ሀገራዊ ኪሳራ ተገምግሟልና አሁን ላይ ለወረራ የተሰለፈባቸው የአማራና የአፋር መሬቶች የአሸባሪው ትነግ መቀበሪያ መሆናቸው ይቀጥላል። እምቢ ለባርነት፣ ክተት ለነጻነት። የአማራ ብልጽግና ጽህፈት ቤት ሐምሌ 30 2013 ዓ.ም ባህር ዳር ኢትዮጵያ። ወቅታዊ ሀገራዊ ጉዳዮችን አስመልክቶ የተሰጠ መግለጫ። በመንግስት የተወሰደው የተናጠል የተኩስ አቁም ውሳኔ የትግራይ ህዝብ የጥሞና ጊዜ እንዲያገኝና አርሶ አደሩም የጥይት ድምፅ ሳይሰማ ወደ እርሻ ተግባሩ እንዲሰማራ በማሰብ የተላለፈ ውሳኔ ነው። ነገር ግን በሚያሳዝን ሁኔታ የአሸባሪ ቡድኑ ተመሳሳይ እርምጃ ከመውሰድ ይልቅ ግጭትን መርጧል። ቡድኑ ግጭትን ወደ አፋርና አማራ ክልሎች በማስፋፋት ከ300,000 በላይ የሚሆነው ህዝብ ከቀዩ እንዲፈናቀልና በሺዎች የሚቆጠሩት ንጹሐን ህይወታቸውን እንዲያጡም አድርጓል። በመንግስት በኩል ግን የተወሰደው የተናጠል የተኩስ አቁም ውሳኔ ጸንቶ መቆየቱ ልብ ሊባል የሚገባ ጉዳይ ነው። በመሆኑም የዓለም አቀፉ ማህበረሰብ የአሸባሪው ቡድን የሚያደርሰውን ግፍና በደል ጆሮ ዳባ ልበስ ብሎ ሊያልፈው አይገባም። ምንም እንኳን መንግስት በትግራይ ክልል ዘላቂ ሰላም እንዲሰፍን መጠነ ሰፊ ጥረት ያደረገ ቢሆንም የሽብር ቡድኑ ግን ግጭቱን ወደ ጎረቤት ክልሎች በማስፋፋት ሀገሪቱ እንዳትረጋጋ በማድረግ ላይ ይገኛል። መንግስት በአሸባሪው የህወሓት ቡድን ተጨማሪ ጥቃት እንዲፈጸምና የህዝቦችን ኑሮ እንዲያመሰቃቅል ፈጽሞ አይፈቅድለትም። የሽብር ቡድኑ ኃላፊነት የጎደለው ተግባር የመንግስትን ትዕግስት የሚፈታተንና እስካሁን በተገቢው የተናጥል የተኩስ አቁም ምክንያት የሚከተለውን የመከላከል አቋም ለመለወጥ የሚያስገድደውም ነው። አሁን ጊዜው አካፋን አካፋ ብለን የምንጠራበትና የሽብር ቡድኑ በሺዎች የሚቆጠሩ ህጻናትን በጦርነት በማሰለፍ የጥይት ማብረጃ በማድረጉ ላሳየው ተግባር ተጠያቂ የሚሆንበት ላይ እንገኛለን። የሰብአዊ እርዳታን በተመለከተም መንግስት ለትግራይ እርዳታ ፈላጊዎች ተደራሽ ለማድረግ ለሚደረገው ጥረት ሁሉ ሂደቱን በማፋጠን ያለውን ቁርጠኝነት ዳግም ያረጋግጣል። የሰብአዊ እርዳታ አቅርቦቱ በቅርቡ በአሸባሪው ድርጅት ከአፋርና አማራ ክልሎች የተፈናቀሉትንም የሚያካትትም ይሆናል። የሽብር ባለሟሉ የህወሓት ቡድን የሰብአዊ እርዳታ ተደራሽ እንዳይሆን በማድረግ ኃላፊነት የጎደለው ተግባር በመፈጸም ላይ ግን ይገኛል። መንግስት የወሰደውን የተናጥል የተኩስ አቁም ውሳኔ ወደ ጎን በመተውም በሽብር ተግባሩ ላይ ተጠምዶ የሚገኘውን እኩይ ቡድን ዓለም አቀፉ ማህበረሰብ እንዲያወግዘውም ጥሪውን ያስተላልፋል። በትግራይ የሚንቀሳቀሰው ህገወጡ ቡድን በግልጽና በድብቅ ከሚያካሂደው የሽብር ወረራ ተግባር እንዲቆጠብም መንግስት ማሳሰብ ይወዳል። በመከላከያ የሰሜን እዝ ላይ ጥቃት እንዲፈጸም ስምሪት የሰጡ የሽብር ቡድኑ መሪዎች በተገቢው ፍርድ እንዲያገኙ መንግስት በቁርጠኝነት እንደሚሰራም ያሳውቃል። ከግጭቱ በፊትም ሆነ በኋላ በየትኛውም አካል ለተፈጸሙ ወንጀሎችና የሰብአዊ መብት ጥሰቶች በህግ አግባብ ተጠያቂነት እንዲሰፍንም ይሰራል። መንግስት ዲሞክራሲ አስተዳደርና ምርጫን በተመለከተ በአፍሪካ ህብረት ቻርተር የተቀመጡትን ለዲሞክራሲ መሪዎች ያለውን ተገዥነት እየገለጸም፣ ነገር ግን ከህግ መንግስታዊ ስርዓቱና ህዝብ በድምፁ ካረጋገጠው ፍላጎት በተቃራኒ ሁኔታ የሚደርሱ የውጭ ተጽዕኖችን የማይቀበል ስለመሆኑም ያሳውቃል። ሰላምን በማረጋገጥ ዲሞክራሲን ማጠናከር እንደዚሁም ሀገራዊ የለውጥ ሂደቱን ተግባራዊ ከማድረግ አኳያ ኢትዮጵያ በታሪኳ ነፃ፣ ግልጽና ተአማኒ የሆነ ምርጫም አከናውናለች። ምርጫው የዲሞክራሲ ባህልን ከመገንባት አኳያ ትልቅ መሰረት ጥሎ ያለፈ ስለመሆኑም ኢትዮጵያ አበክራ ታምንበታለች። ተመራጩ መንግስትም ተፎካካሪ የፖለቲካ ፓርቲዎችን በማካተት
እንደዚሁም በማካሄድ ላይ የሚገኘውን ሁሉን አካታች ብሔራዊ የምክክር መድረክ በማጠናከር ዲሞክራሲን ለማጎልበትና ብሔራዊ መግባባትን ለማስፈንም ይሰራል ይላል በመግለጫው። በአፋርና አማራ ብሔራዊ ክልሎች አዲስ ግጭት በመቀስቀስ ጦርና ፋቂው አሸባሪው የህወሓት ቡድን የሰላም አማራጮችን በማምከል ላይም ይገኛል። በመሆኑም የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የሀገሪቱን ሉዓላዊነትና ሀገራዊ አንድነትን ለማስጠበቅ ካለበት የሞራል የህግና የፖለቲካ ግዴታ አንጻር የመከላከል አቅሙን ለመጠቀም እንደሚገደድ ማስገንዘብ ይወዳል። ከሀገር ውስጥ እና ከውጭ በሀገር ላይ የተቃጣውን ጥፋት ለመመከት ዝግጁ መሆናቸውን ከምዕራብ ሸዋና አምቦ ከተማ የተውጣጡ ወጣቶች ተናገሩ። በምዕራብ ሸዋና አምቦ ከተማ ለሁለተኛ ዙር መከላከያ ሰራዊቱን ለመቀላቀል ለወሰኑ ወጣቶች ሽኝት ተደርጎላቸዋል። ዘጋቢያችን መለስ አምዴ ተከታትሎታል። በአሸባሪው ህወሓት ሀገር ላይ ተቃጣውን የጥፋት ድርጊቶች ለመከላከልና ቡድኑን ለመደምሰስ ከአምቦና ከምዕራብ ሸዋ ዞን የተውጣጡ ወጣቶች ለሁለተኛ ዙር መከላከያ ሰራዊቱ ሲቀላቀሉ ሽኝት ተደርጎላቸዋል። በአሁን ወቅት የሀገር ሉዓላዊነትን ለማስጠበቅ የመከላከያ ሰራዊቱን ማጠናከር አስፈላጊ በመሆኑ ሀገራዊ ጥሪውን በፍላጎታቸው መቀበላቸው ነው ወጣቶቹ የተናገሩት። በጣም በጁንታው ስራው በጥፋቱ 27 አመት በጥፋው ጥፋት ሳይንስ ጦሩ ከራሱ ሬሽን ከወንድሞቻችን ከታላቆቻችን ከአባቶቻችን ለሱ መንገድ ትብርት የታሰርተው ያውላ ነገር በገበሩ ላይ ክደት ተሰራው ያም ሳይንሰው ደሞ ጭራሽ ከጠላት ጋር ተዋውዶ ለሀገር ጥፋት በማጥፋቱ ያገር ሉዓላዊነት ለማስከበር ሁሌም ወደፊት ነው። ከመከላከያ ኋላ ምንም የለም ብሎ ባላሰበበትና ባልተጋጀ ቦታ ይሄን በማረጉ በጣም ከልብ አዝኛለሁ። እጥፍ 50% አርጎ ይከፍለዋል። በሞራል ነው በቃ እኔ ቦኔ ተነሳስቶ ማንንም ሲያስገድደኝ በራሴ ፍላጎት ወስኜና አቀጅበት ማንንም ተሰላል ይመጥቼ አሁን ለሀገሬ ልቆም ዝግጁ ነኝ። ጁንታው በሀገር መከላከያ ሰራዊት ላይ ያደረሰው ጉዳት በጣም መጥፎ ነው ቢያረግም እኛ ደግሞ ሄደን ማለት ነው በሞራልና በብቃት የጁንታን ማንነት አሳይተን እንመለሳለን። በብቃት ደግሞ ድል እንደምናደርግ እርግጠኛ ነኝ። ጀዲና ጀጠኒሬ ጀዲና ጀጠኒሬ ቦዳማ ጀጠኒሬ። ወጣቱ ትውልድ ሀገሩን ከሽብር ተግባራት በመመከት የድል ባለቤት መሆን ይገባዋል ያሉት የምዕራብ ሸዋ ዞን ጸጥታና አስተዳደር ጽፈት ቤት ምክትል ኃላፊው ኩመሳሂር ጳሳ የአካባቢው ወጣትም ለሀገር ጥሪው ላሳየው ምላሽ ምስጋና ይገባዋል ብለዋል። የሀገርን ሉዓላዊነት ለማስጠበቅም መጀመሪያ ምዕራብ ሸዋ ቅንባር ቀደምነት ተዘጋጅተው ያለው ሀገርን ለመጠበቅ የተዘጋጀ እሱ ነው። በአሁኑ ሰዓትም ከራሱ ልጅ የራሱን ልጅ መርቆ ከእናት ከአባት ለሀገራቸው በዛ ጥበቃ እንዲያረጉትና ሀገራቸው ወክሎ በአገር ወረራ ላይ የሚመጣውን ሁሉ እንዲመክቱት የሀገር ሽማግሌና ህዝብ መርቆ ወደዚህ ወደ ግንባር ሄዶ ራሳቸውን እንጠብቁና ሀገራቸውን እንጠብቁ መልእክት አስተላልፎ ለነሱ አቅጣጫ ሰጥቷቸው እንዲሄዱ ተደርጓል ማለት ነው። የሀገር ሰላምን ለማስጠበቅ የተጀመረው የጋራ ትብብር ተጠናክሮ እንደሚቀጥል ተጠቁሟል ሲል የዘገበው የምዕራብ ሸዋ ዞን የመንግስት ኮሚኒኬሽን ጉዳዮች ጽፈት ቤት ነው። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው የሰዓቱ ዜናችን እንደቀጠለ ነው። በወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ ባለፉት ሁለት ቀናት 56 ኩንታል ሐሺሽ ሲዘዋወር በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ አስታወቀ። የሐሺሹን መነሻ ለማወቅ ተጠርጣሪዎችን በቁጥጥር ስር አውሎ እያጣራ ስለመሆኑ ፖሊስ አስታውቋል። አሸባሪው የህወሓት ቡድን ከሰሞኑ በአማራና በአፋር ክልሎች በከፈተ ወረራ በግዳጅ ወደ ጦርነት የሚማግዳቸው ህጻናትና ወታደሮች አደንዛዥ እጾችን እየተጠቀመ ወደ ጦርነት እንደሚያሰማራቸው ሲገለጽ መቆየቱ የሚታወስ ነው። የዞኑ ፖሊስ መምሪያ እያደረገ ባለው ቁጥጥር ባለፉት ሁለት ቀናት ብቻ በሁመራ ከተማ ከተያዘው 56 ኩንታል ሐሺሽ ውስጥ ትናንት ማምሻውን የተያዘው 48 ኩንታል ሐሺሽ በማህበረሰቡ ጥቆማና ክትትል የተያዘ ስለመሆኑ ፖሊስ ገልጿል። ሐሺሹን የጫነው ተሽከርካሪም ከሐሺሹ በላይ ሸንኮራ አገዳ ጭኖ ለማሳለፍ ሲሞክር በህዝብና በጸጥታ ኃይሎች ትብብር በቁጥጥር ስር ስለመዋሉም ተገልጿል። የወልቃይት ጠገዴ ሰቲት ሁመራ ዞን ፖሊስ መምሪያ የወንጀል መከላከል ዋና ክፍል ኃላፊ ኮማንደር አትንኩታ እያሌው ሐምሌ 27 እና 29 2013 ዓ.ም በከተማዋ
56 ኩንታል ሐሺሽ በቁጥጥር ስር ውሏል ብለዋል። ከሰሞኑ አሸባሪው የትነግ ቡድን ወረራ በፈጸመባቸው አካባቢዎች ላይ ላሰማራቸው ወታደሮች አደንዛዥ ጾችን ይጠቀም እንደነበረም ተገልጿል። ያሉት ኮማንደር ራትንኩት ምናልባትም በቁጥጥር ስር የዋሉት ሐሺሽ ለዚህ አገልግሎት ለመዋል የታሰበ ሊሆን ይችላል ሲሉም አክለዋል። በሁመራ ከተማ ህዝቡ እየሰጡ ያለውን ጥቆማ ያደነቁት ኮማንደሩ ትብብሩ በቀጣይም ተጠናክሮ እንዲቀጥልና ኬላዎች ላይ የተጠናከረ ፍተሻ እንዲኖር መሀል ሀገርም ተመሳሳይ ቁጥጥሮች እንዲጠናከሩ አሳስበዋል። ማይካድራን ጨምሮ በዞኑ በርካታ አካባቢዎች አሸባሪው ቡድን አደንዛዥ ጾችን ቀደም ሲል በስፋት ያንቀሳቀስ እንደነበርም የመምሪያው ኃላፊ መናገራቸውን የአማራ ሚዲያ ኮርፖሬሽን ከሰቲት ሁመራ ዘግቧል። ኢትዮጵያን ለማዳን እዘምታለሁ። የትም መቼም በምንም ኢትዮጵያን ለማዳን እዘምታለሁ። መቼም የትም በምንም ኢትዮጵያን ለማዳን እዘምታለሁ። መቼም የትም በምንም ኢትዮጵያን ለማዳን እዘምታለሁ። መቼም የትም በምንም ተመልሰናል። ጉዳዮቻችን ይከተላሉ። በዚህ በአዲስ አበባ የተለያዩ ክፍለ ከተሞች ለመከላከያ ሰራዊት የስንቅ ዝግጅት እያደረጉ ናቸው። በቂርቆስ ክፍለ ከተማ ወረዳ 4 ለመከላከያ ሰራዊቱ 6 ሚሊዮን ብር የገንዘብና 1.2 ሚሊዮን ብር የሚገመት ደግሞ የአይነት ድጋፍም አድርገዋል። መቅደስ ጥላሁን ተከታትለዋለች። እነዚህ እናቶችና ሴቶች ለመከላከያ ሰራዊት ስንቅ ለማዘጋጀት ተሰባስበዋል። በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 4 የተካሄደ ባለው የስንቅ ዝግጅት የወረዳው ነዋሪዎች በገንዘብና በጉልበት ድጋፍ ያደረጉበት ነው። ወታደሮቻችን ድል አድርገው በሰላም እንዲመጡልን፣ አቸንፈው ድሉ የኛ ነው ብለው እንዲመጡልን፣ አይዞይ ሀገሬ ጀግና ደንበር ተከፍሎ ምንኖራለና እያን እየከፈከልና ዝምን ቆላው አይደለም እንዴ በለው በለውና አሳጣው መትረሻ የሰው ልካ ያውቅም ባለየና ውሻ ኢትዮጵያ ሀገሪ አይዞሽ ጀግና ሞልቶሻ የሚያስከብርሽ እያልኩን እየዘመርነ እየተደሰትነ ቦስተን ቆላለ ለመከላከያ ሰራዊታችን ደጀን ለሆነን ህይወቱን እየሰጠ ላለ ሰራዊት ደሙን ዋጋ እየከፈለ ላለ ሰራዊት ለሱ ስንቅ ያዘጋጀን ነው። በቃ ነገ የተረጋጋች ሀገር መጪው ትውልድ በሰላም የሚኖርባት የበለጸገች ሀገር ወደ ብልጽግና ማማ በከፍታ ላይ ተቀምጣ ኢትዮጵያ በዓለም ላይ በብልጽግና ማማ ከፍ ብላ ሰንደቅ ዓላማ ከፍ ብላ ትልቅ ሆና ለማየት ነው ምናፍቀው። ንግድ የሚኖረው ሀገር ሲኖረን ነው። ሀገር የሚኖረን ደግሞ ሰላም ስንሆን ነው። ስለዚህ ሀገራችንን ሰላም እንዳይሆን እኔ ካልመራኋት፣ እኔ ካልገዛኋት፣ እኔ ጥላ ካልያዝኩላችሁ መኖር አትችሉም ብሎ አፈንጋጭ የሆነ ጁንታው ኃይል ሰላም ስለነሳን ለዚህ ነው ለዚህ ትግል ነው እኛም እዚህ ጋር ሰራዊቱ እዛ በረሃ ቆሞ እኛ ደግሞ እዚህ እየሰራን ሰራዊቱ መደገፍ ስላለብን ግዴታ ነው። እዚህ የመጣ ነው ተገፍተን አይደለም፣ ግዴታ ግድ ስለሚሆን ነው። ህልውና ነው። የህልውና ትግል ስለሆነ የመኖር ያለመኖር ነው። እነሱም ስልጣን እኛ ካልያዝን እቺ ሀገር አትኖርም የሚለውን ትግል ያደረጉ ነው። እኛ ደግሞ ኢትዮጵያ ትቀጥላለች፣ ሰራዊታችን አይራብም ብለን እኛም ለህልውና ትግል ቆመናል። በቂርቆስ ክፍለ ከተማ ወረዳ 4 ራስ አስፈጻሚ አቶ ታየሽ ፈራው በሁለተኛው ዙር ለመከላከያ የተደረገ የሀብት ማሰባሰብ በገንዘብ 6 ሚሊዮን እንዲሁም በአይነት 1.2 ሚሊዮን የሚገመት ድጋፍ በወረዳው ነዋሪዎች መደረጉን ተናግረዋል። ለዚህ ድጋፍ ህብረተሰቡ ያሳየው ተነሳሽነት ከፍተኛ መሆኑንም ገልጸዋል። ኢትዮጵያ ሀገራችን ጥንትም ነጻነቷን አስከብራ የኖረች ናት። ነጻነቷ ተደፍሮ አያውቅም። አሁን ያለውም ኢትዮጵያዊ ወጣት፣ ሴት፣ አረጋዊ፣ አባት አርበኛ፣ እናት አርበኛ ሳይቀር ለሀገራችን መሰለፍ እንዳለብን፣ አገራችንን ዳር ድንበሯን ነጻነቷን ማስከበር እንዳለብን ከኢትዮጵያ ህዝብ የሚጠበቅ ነው። ይሄም በተግባር በተጨባጭ የኢትዮጵያ ህዝብ እያደረገ ያለበት ሁኔታ ነው ያለው። የክፍለ ከተማው ዋና ስራ አስፈጻሚ አቶ ጀማል ረዲ በክፍለ ከተማው ከ73 ሚሊዮን ብር በላይ በገንዘብና በአይነት ለመከላከያ ድጋፍ ገቢ መደረጉን ገልጸው መሰል ድጋፎች በክፍለ ከተማው በሚገኙ 11 ወረዳዎች ተጠናክረው ቀጥለዋል ብለዋል። ክፍለ ከተማ ውስጥ ባሉ 11 ወረዳዎች በገንዘብም በአይነትም መሰል ዝግጅቶች የተደረጉ ነው። እስካሁን ባለው ከ73 ሚሊዮን ብር በላይ በዚህ ዙር ተሰባስቧል።
ዛሬ ብቻ ሳይሆን አባቶቻችንም ከውጭ ጣላቶች በተለያዩ የውጭ ሀገራት ፍላጎቶችን ምታስተናግድ ሀገር አይደለችም። በዚህ በተከበረ መንግስት አስከበውናል። ይሄ የውጭ ተንኮሳ ለኛ አዲስ አይደለም። አሁን ለየት የሚያደርገው ከውስጡም ከውጭም መሆኑ ነው። ይሄ የኢትዮጵያ ህዝብ ሀገሩን በመከላከል ረገድ እንደምታዩት ነው። በመዝመትም ስንቅና ትጥቅ በመሆንም አሁን የምናየው ነው። ምንም ጥርጥር የለውም የነበረች ኮርታና ታፍራ የኖረች ሀገራችን አሁን በዚሁ መልክ እንደምትቀጥል ምንም ጥርጥር የለኝም። ከወረዳው መከላከያ ለመቀላቀል ዝግጁ የሆኑ ወጣቶችም በእናቶች ምርቃት ሽኝት ዝክረ ነሐሴ 1 የሰማዕታት መታሰቢያ በሁመራ ከተማ እየተካሄደ ነው። በመታሰቢያ መርሃ ግብሩ ላይ የሰማዕታት ቤተሰቦች ከጉዳት በህይወት የተረፉ ወጣቶችና የባህር ዳር ከተማ ወጣቶች ከሁመራ ከተማ ነዋሪዎች ጋር እየታደሙበት ነው። የወልቃይት ጠገዴ ማንነት ጥያቄን ለማፈን የማንነት አስመላሽ ኮሚቴውን መሪ ኮሎኔል ደመቀ ዘውዱን ለማፈን የትነግ ሙከራ በከሸፈበት ማግስት በትነግ የግፍ አገዛዝ የሰብአዊ መብት ጥሰቶችና የግፍ ግድያዎች የተማረሩ የአማራ ወጣቶች እንቢ ለነጻነቴ በማለት የፍትህ የማንነት የነጻነትና የተጠቃሚነት ጥያቄዎችን በማንገብ ነሐሴ 1 ቀን 2008 ዓ.ም በባህር ዳር ከተማ ለተካሄደው ሰልፍ ለሰላማዊ ጥያቄዎች በአፈሙዝ ምላሽ የተሰጠበት ዕለት ስለመሆኑ በመድረኩ ተነስቷል። የኔ መታሰቢያ ስነ ስርዓት እየተካተለች የምትገኘው ዘጋቢያችን ራሄል ፍሬው ተጨማሪ መረጃዎችን ልታደርሰን በቀጥታ ከሁመራ ከተማ ትገኛለች። ሰላም ራሄል፣ እንደምን ውለሻል? እስኪ ነሐሴ 1 ዝክረ መታሰቢያ ተጎጂዎችን ለማሰብ ከባህር ዳር ከ400 በላይ ኪሎ ሜትሮችን ያቆራረጡ ወጣቶች ታድመውበታልና በመድረኩ የተላለፉ መልእክቶችና የተነሱ ሀሳቦች እንደምን አገኘሻቸው? አመሰግናለሁ ሰለሞን። ቀደም ብለህ እንደገለጽከው በባህር ዳር ነሐሴ 1 2008 ዓመተ ምህረት ነው የነዚህ ሰማዕታት ህይወታቸው ያለፈው። ይህም ደግሞ በዋናነት ሐምሌ 5 2008 ዓመተ ምህረት የወልቃይት ጠገዴ እንዲሁም ራያ ጠለምት ማንነት ጉዳዮችን በኮሚቴነት ይዘው እየተንቀሳቀሱ እየመሩ የሚገኙ አካላትን በማፈን ጥያቄውን ለማፈን ያሰበው የትህነግ አስተዳደር በወቅቱ ለሰላማዊ ጥያቄዎች ይወስደው እንደነበረው ምላሽ የአፈና ምላሽ ነበረ ማድረግ የፈለገው። ሆኖም ግን በጎንደር ከተማ አስተዳደር ወጣቶች፣ በአካባቢው ጀግና ፋኖችና እንዲሁም በዋናኛነት በኮሎኔል ደመቀ ዘውዱ ጀግንነት ይህንን የአፈና ሙከራ ከከሸፈ በኋላ ብዙዎች ታስረው ነበረ። ነሐሴ 1 በባህር ዳር ከተማ እነዚህ የታሰሩ ወገኖች እንዲፈቱ፣ የማንነት ጥያቄዎች እንዲመለሱ፣ እንዲሁም ደግሞ በአጠቃላይ እንደ ክልል እንደ ሀገር እየተደረገ ያለው የሰብአዊ መብት ጥሰቶች እንዲቆሙና የፍትሃዊ ተጠቃሚነት ጉዳዮችን ያነገቡ ወጣቶች በባህር ዳር ከተማ አደባባይ በመቅጠር በዚህ ቀን ሰልፍ ለማድረግ ነበረ ያሰቡት። ሆኖም የትህነግ አስተዳደር ለሰላማዊ ሰልፉ የሰጠው ምላሽ የአፈሙዝ ምላሽ ነበረ። በርካቶች ሞተዋል። ከ60 የማያንሱ ወጣቶች ናቸው ህይወታቸውን ያጡት በእለቱ። በርካቶች ደግሞ የአካል ጉዳት አጋጥሟቸዋል። በዚህ በሁመራ እየተከበረ በሚገኘው የዝክረ ሰማዕታት እለት 400 ኪሎ ሜትር ያህል በመጓዝ የባህር ዳር ከተማ ወጣቶች አንድ የታገሉለት አላማ በወቅቱ የወልቃይት ጥያቄ እንዲመለስ ስለነበር፣ የማንነት ጥያቄዎች እንዲመለሱ ስለነበረ በዚህ ስፍራ ማክበርን የተለየ ትርጉም በመስጠት ነው የተገኙት። በመሆኑም የአካባቢው ነዋሪዎች ደማቅ አቀባበል አድርገውላቸዋል። ለእነርሱ ሲሉ ህይወታቸውን ለሰው ወገኖች ያላቸውን ክብር ገልጸውላቸዋል። በትናንትናው እለት ማለት ነው በዋዜማው። ዛሬም በዝክረ መርሃ ግብሩ የተጎጂ ቤተሰቦች ተገኝተዋል። በርካቶች ወንድማቸውን፣ ልጃቸውን፣ አባታቸውን ያጡ ወጣቶች በከተማው ተገኝተዋል። እንዲሁም የተለያየ አካል ጉዳት የገጠማቸውና በህይወት የተረፉ ወጣቶችም ከነዚህ ወገኖች ጋር በመገኘት የከፈሉትን ዋጋ ላገኙት ለምስጋና ቀርበዋል ማለት ነው። በአጠቃላይ የነበረው መርሃ ግብር በእነዚህ ወገኖች የነበረው የሰላማዊ ትግል ሂደት ምን ያህል አስቸጋሪ እንደነበር ተገልጿል። የወልቃይት ጠገዴ ሰቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለውም በወቅቱ ለሰላማዊ ጥያቄዎች የነበረው የአፈና ምላሽ ዛሬ ሀገሪቱ ላገኘችው ነጻነት፣ በሁሉም ስፍራ ለተገኘው ነጻነት መነሻ መሆኑን አንስተዋል። የጎንደር፣ የባህር ዳር፣ አጠቃላይ የመላው አማራ፣ የመላው ኢትዮጵያ ወጣቶች ይህንን አፈና፣ ይህንን ጨቋኝ ስርዓት ለመታገል ያደረጉት ጥረት ዋጋ ተከፍሏል። ለዚህም
ህሊና ጸሎት ተደርጓል ላጠቃላይ በዚህ ህይወታቸው ላጡ ወገኖች ማለት ነው። ዛሬ ደግሞ ሀገሪቱ የህልውና ትግል ላይ ነው የምትገኘው። በአጠቃላይ ከዚህ ስርዓት ከመንግስታዊ ስርዓቱ ይወገድ እንጂ የአሸባሪ የትነግ ቡድን አሁንም ሀገሪቱን ለማተራመስ በሰነቀው በጀመረው ህልም እየተጓዘ ነው። ይህንን ለመግታት የመጨረሻ ፍጻሜውን ለማድረግ የታወጀውን የህልው ዋና አስተዳዳሪው ወጣቶችም ይህንን የጥሪ በመቀበል ሀገራዊ ጥሪውን በመቀበል የዘመቱ ነው ያሉት። በአካባቢው በዚህኛም በመንገኝበት በሁመራ ከተማ እንደሚታወቀው በትግራይ እንዲሁም በሱዳን በኤርትራ ድንበር የምትገኝ ከተማ እንደመሆኗ የአካባቢው ነዋሪ በንቃት እየተጠበቀ መሆኑን የተወካዮች ተናግረዋል። ከዚህም ባሻገር ኢትዮጵያዊነትን እንተክላለን አሸባሪውንና የሀገር ጠላትን እንነቅላለን በሚል መርሃ ግብርም የአረንጓዴ አሻራ መርሃ ግብር ተከናውኗል። በጠቅላላው የመታሰቢያ መርሃ ግብሩ ይህንን ለዚህ ትግል ዋጋ የከፈሉ ሰዎች የተመሰገኑበት፣ ግለሰቦች የተመሰገኑበት፣ እንደ ሀገር ይህን ለውጥ ያቀጣጠሉ ወገኖች ደግሞ የጀመሩትን ትግል እንዲቋጩ፣ አሁንም አሸባሪውን ትህነግ ለማስወገድ ሁሉም እንዲረባረብ ጥሪ የቀረበበት ነበር። ሰለሞን፣ ባልደረባችን ራሄል ፍሬው ከሁመራ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን። እረፍት በሌለው ፋታ በማይሰጠው የሰው ሀገር ኑሮ ሁላችንም የምንለፋለት ምክንያት አለን። እናቴ ከእያንዳንዱ ጥረት ጀርባ ትልቅ እድል አለ፣ እድል ግን በጥረት ካልታጀበ ብቻውን ዋጋ የለውም ትለኝ ነበር። እንድጥር ታግዘኛለች፣ ደስቴን ትካፈላለች፣ ትወደኛለች። ውለቷን ባይመልስም ዘወትር በልፋቴ ደግፋታለሁ። እርሶ የድርሻውን ይወጡ። ብልሆች የት መገኘት እንዳለባቸው ያውቃሉ። እኛም ወዳጆቻችንን እንዴት እድለኛ ማድረግ እንዳለብን እናውቃለን። ከሐምሌ 15 እስከ መስከረም 32014 ዓ.ም ድረስ ከውጭ አገር በገንዘብ አስተላላፊዎች በኩል የተላከሎትን ገንዘብ ከባንካችን ሲቀበሉ፣ በስዊፍት አድራሻችን ሲቢኢቲ ታገቢ ሲደረግሎ፣ እንዲሁም የውጭ አገር ገንዘቦችን ሲመነዝሩ ዘመናዊ የቤት አውቶሞቢል፣ ባለ 3 እግር ተሽከርካሪዎች እንዲሁም ላፕቶፕ ኮምፒውተሮችን አሸናፊ የሚያደርጉት የድል ቁጥር በስልኮ ይደርሶታል። ከምንጊዜም አጋሮ በቀረበሉት ገጸ በረከት ባለ እድል ይሁኑ። ይቀበሉ፣ ይመንዝሩ፣ ይሸለሙ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም። ኢትዮጵያን ለማዳን እዘምታለሁ መቼም የትም በምንም። ከዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን የሰዓቱን ዜናችን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ቀሪ ጉዳዮችም ይቀጥላሉ። የህወሓት የሽብር ቡድን በተለያዩ አካባቢዎች የከፈተውን ጥቃት ለመመከትና የሽብር ቡድኑን ለመደምሰስ ዝግጁ ስለመሆናቸው የባህር ዳር ከተማ ነዋሪዎች ተናገሩ። የነዋሪዎችን አስተያየት ዘጋቢያችን ሰለሞን ጸጋዬ ከስፍራው ልኮልናል። ተከታተሉትና እንመለሳለን። ማህበረሰቡ ትንሽ ትልቅ ሳይል ይሄንን ከውጭና ከውስጥ ያሉ ባንድ ላይ ተጣምረው አገር ለማፍረስ የተነሱትን መታገል መመከት እጅግ በጣም አስፈላጊ ነው ብዬ አስባለሁ። እኔ መንግስት ሰራተኛ ነኝ። በደሞዝ አዋጡ የሚባለውን ለማዋጣት የምችለውን አዋጣለሁ። የምችለውን ደግሞ በግንባር ሄዳ አርግ ካሉኝ አረጋለሁ። ምንም ወደ ኋላ የምፈራው ነገር የለኝም። ጁንታውን እንደመሳለን ከመከላከያና ከልዩ ኃይል ጋር ሁነን በጋራ ህብረተሰቡ አብረን እንደመስሳለን፣ እናግዛለን። ይሄ የሀገር ህልውና ጉዳይ ስለሆነ ማለት በሀገር ህልውና ጉዳይ ላይ ድርድር የለም። ይህን የሀገር ጠላት ጁንታውን ለመደምሰስ ዝግጁ ነን። ህዝቡ የክተት ጥሪውን ተቀብሎ በጣም ከፍተኛ የሆነ ሞራል እያደረገ ነው ያለው። ሬሽን በማዘጋጀት ለምሳሌ እናቶቻችን፣ እህቶቻችን፣ ወጣቶች፣ የማህበረሰብ ክፍሉ ገንዘብ በማውጣት ጭምርም ብቻ ሳይሆን ደምም እየለገሰ እንደገና ደግሞ የሚሄዱትንም ጭምር እያበረታታ ያለበት ሁኔታ ላይ ነው ያለ ነው። እኔም የበኩሌን መንግስት ባደረገልን የክተት አዋጅ ጥሪ እሱን ተቀብለን ለማንኛውም ዝግጁ ነን። ኢትዮጵያን ለማዳን ሀገራችን እናስከብራለን። ጁንታውን አገባበት ገብተን ፈደፈዱን አጥፍተን እንደመስ ጁንታውን ለመደምሰስ በቂ ሁኔታ ላይ ተዘጋጅቼ ነው ያለሁት። ነገም ዛሬም አብሬ ከመከላከያ ሰራዊትና ከልዩ ኃይል ጋራ ወደፊት ለመደምሰስ ዝግጁ ነኝ። ሌሎችም ሄደዋን እኛም እንሄዳለን ብለን እናስባለን ግንባር። ምክንያቱም ያሉት እዛ ግንባር ላይ ያሉት ሰዎች ለእኛ ነው የሚታገሉትና
ቻገር የማንም አይደለችም የኛ ናት ወጣቱ ነው አገር ተረካቢውና እኛ በየትኛውም ቦታ የትም መቸም ከየትኛውም መንግስ በሚሰጠው መመሪያ መሰረት ለመዝመት ዝግጁ ነን የምንኮራበትን ማንነታችንና አምሮነታችንን በማሳደግ ኢትዮጵያን ለማሻገር በጋራ መስራት እንደሚገባ አዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አበበ ተናገሩ። ለከፋ ባል ማከል ግንባታ የሚውል የቦታ ርክክብ ተካሂዷል። ማከሉ ቱሪዝምን በቀላሉ ለማስተዋወቅ እንደሚረዳም ተገልጿል። ግንባታው ኦን እንዲሆን ታዲያ አዲስ አበባ ከተማ አስተዳደር የሚጠበቅበትን ድጋፍ ያደርጋል ብለዋል። ምክትል ከንቲባ ወይዘሮ አዳነች አበበ የከተማ ልማትና ኮንስትራክሽን ሚኒስትሯ ኢንጂነር አይሻ መሐመድ በበኩላቸው የባል ማከሉ ግንባታ ሳይዘገይ ሊጀመር ይገባል ብለዋል። ሚኒስቴር መስሪያ ቤቱም የዲዛይንና መሰል ድጋፎችን እንደሚያደርግ በመግለጽ ጭምር ይህን ጉዳይ እየተካተለ የሚገኘው ዘጋቢያችን ጥላሁን ካሳ ተጨማሪ መረጃዎችን ሊያጋራን በገጽታ መስመራችን ላይ ነው የሚገኘው። ሰላም ጥላሁን እንደምን ውለሃል? የቦታ ርክክቡ ለባል ማከሉ ያለው ፋይዳ እንደምን ተገለጸ? የተላለፉ መልእክቶችን ሰብሰብ አድርገት ነግረን ትችላለህ? ሰላሙን አመሰግናለሁ። እንግዲህ ቀደም ብሎ እንደተጠቀሰው የከፋ ባህል ማከል ግንባታ የቦታ ርክክብ ነው ዛሬ የተካሄደው ማለት ነው በአዲስ አበባ። እንግዲህ ይህ የቦታ አጠቃላይ ካሬው በስነ ስርዓቱ ላይ እንደተቀረጸ ከ5000 ካሬ ሜትር በላይ ነው። ቂርቆስ ክፍለ ከተማ እንደሆነም ነው በስነ ስርዓቱ ላይ ተገለጸው። ይሄ አጠቃላይ የቦታ ርክክቡን ለመቀበል ወይንም ለመረከብ ከከፋ ዞን የሀገር ሽማግሌዎች፣ የተለያዩ የስራ ኃላፊዎች፣ በርካታ የህብረተሰብ ተወካዮች በዚህ በአዲስ አበባ ስካይላይት ሆቴል ተገኘው ስነ ስርዓቱ ተካሂዷል ማለት ነው። እንግዲህ በዚህ ስነ ስርዓት ላይ አጠቃላይ የዞኑ ወይንም ደግሞ የከፋ ባህላዊ ታሪካዊ ቅርሶች እንደዚሁም ቀርቦ ነበር ከአልባሳት ጨምሮ ማለት ነው። በስነ ስርዓቱ ላይ እንደተገለጸው ከፋ በበርካታ ታሪካዊ መስህቦች የሚታወቅ አካባቢ ነው። የድሮ የጀግንነት የነበረው የራሱ አስተዳደር የነበረው ህዝብ እንደሆነም በጣም በስፋት ተገልጿል በስነ ስርዓቱ። ስለዚህ ለዚህ የባህል ማከል ግንባታ የሚሆን ከአዲስ አበባ ከተማ አስተዳደር ጠይቀን ያለምንም ውጣውረድ ተፈቅዶልና ሲሉ ነው አቶ በላይ ተሰማ የዞኑ ምክትል አስተዳዳሪ የገለጹት ማለት ነው። ለዚህም ሳቸው በተለይ ካቀረቡት ከንግግሮቻቸው መካከል ዋንኛው የቀደመውን የ27 አመቱን የእስር ጊዜና አሁን ያለውን ከ3 አመት ወዲያ ያለውን የለውጥ ጊዜ ሲያነጻጽሩት የከፋ ህዝብ ያለ ፍርድ ቤት ተዛዝ ታስሮ የነበረ አሁን ላይ ዛሬ ግን ተፈታ የሚል ማጣቀሻ ሁሉ አቀርቦ ነበር። ስለዚህ አጠቃላይ ከፋ በታሪካዊ ቅርሶቹ በባህሉ በጣም በርካታ የሚነገርለት ነው። ከጥብቅ ደን ጨምሮ በርካታ ፏፏቴዎች እድሜ ጠገብ የቤተ እምነቶች ጭምር ያሉበት ነው። ስለዚህ ይህንን በቀላሉ ለማስተዋወቅ ይረዳል ሲሉ ነው የተናገሩት። የዞኑ ባህል ማዕከል ዋና ስራ አስኪያጅ አቶ ብርሃኔ ይገዙ ብርሃኔ ደግሞ እንደዚሁ በቀላሉ እዚህ አዲስ አበባ ከተማ ላይ የከፋን ባህል ለማስተዋወቅ አጋዥ መሆኑንና በፍጥነት የዞኑን ህብረተሰብና ሌሎች አካላትን በማረባረብ ይህንን የባህል ማዕከል ግንባታ ለማከናወን እንደሚሰራ ተናግረዋል። የሀገር ሽማግሌዎችም የዞኑ ህዝብም በአጠቃላይ ለከተማ አስተዳደሩ ምስጋና አቅርቧል። በዚህ ስነ ስርዓት ላይ የተገኙ የከተማ አስተዳደሩ ምክትል ከንቲባ ወይዘሮ አዳነች አበቤም ይሄ ምስጋና እኛም ልንቸራችሁ ይገባል፣ ምክንያቱም አዲስ አበባ እንደሚታወቀው ቀደም ሲል የባህል የዚህ የልማት ማህበሩ ስራ አስኪያጅ አቶ ይገዙ ምንድን ነው ያነሱት፣ የሀገሪቱን ኢትዮጵያን ለመገንባት በተለይም ደግሞ ለአዲስ አበባ ግንባታ የከፋ ህዝብም አስተዋጽኦ አለው። ለምሳሌ በአራዳ ክፍለ ከተማ በጣም በርካታ የከፋ ማህበረሰብ ይኖራል። ስለዚህ አስተዋጽኦ አለው እና ይህንን በተመለከተም ወይዘሮ አዳነች ይሄ ኢትዮጵያችንን በጋራ አድርገን የምናስተዋውቅበት አንድነታችንን የበለጠ የምናጠናክርበት ነው። ባለፉት 27 ዓመት ሲሰራ የነበረው የቋንቋ የባህልና የሌሎች የማንነት ተደፍጦ የነበረበት ነው። አሁን ግን አንድነታችንና ቋንቋችንን እንድናጠናክር በር ተከፍቶልናል። አጠናክረን እንቀጥላለን። ወቅቱ ደግሞ ከመቼውም ጊዜ በላይ መደጋገፍን የሚፈልግ ነው። በዚህ መሰረት ይህ የተሰጠው ቦታ በጋራ ቦታ መስጠት ብቻ ሳይሆን አንድ ላይ አድርገን ኢትዮጵያችንን ማንነታችንን እናስተዋውቃለን፣ በጋራ ይህንን የገጠመንን ፈተና እንወጣለን። ስለዚህ የከተማ አስተዳደሩ ቦታ ከመስጠት ባሻገር ለሚያስፈልጉ አንዳንድ ጉዳዮችም ድጋፉን ያደርጋል ሲሉ ነው ቃል የገቡት ወይዘሮ አዳነች። የከተማ ልማትና ኮንስትራክሽን ሚኒስትሯ ወይዘሮ ኢንጂነር አይሻ መሐመድም ይህንን ከፋን በቅርበት እንደሚያውቁት እና ይህንን የዲዛይንና ሌሎች እገዛዎችንም እንደሚደረግ ግንባታውም በአስቸኳይ እንዲጀመርና ከተማ የሚኒስትር መስሪያ ቤቱም የሚጠበቅበትን ድጋፍ ያደርጋል ብለዋል። በአጠቃላይ የስጦታ ስነስርዓትና ሌሎች ትዕይንቶችም ተካሂዷል። በሌላ የዜና ወጃችን ስነስርዓቱን ይዘን እንመለሳለን። ጥላሁን ካሳ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን።
የዋቻሞ ዩኒቨርሲቲ በተለያዩ የትምህርት አይነቶች ያሰለጠናቸውን 3176 ተማሪዎች በመጀመሪያና በሁለተኛ ዲግሪ መርሃ ግብር አስመረቀ። እነኚህን ጨምሮ ዩኒቨርሲቲው በ2013 የትምህርት ዘመን ከ8000 በላይ ተማሪዎችን ያስመረቀው። ተስፋዬ ለሜሳ ዝርዝሩን ይዟል። አምስት መቶ ተማሪዎችን ብቻ ተቀብሎ በማስተማር የጀመረው የዋቸሞ ዩኒቨርሲቲ አሁን ከ27000 በላይ ተማሪዎችን ተቀብሎ በተለያዩ የትምህርት አይነቶች በማስተማር ላይ ይገኛል። ዩኒቨርሲቲው ለ9ኛ ዙር ያሰለጠናቸውን 3176 ተማሪዎችን በመጀመሪያና በሁለተኛ ዲግሪ አስመርቋል። እነዚህ የተመረቁ ተማሪዎች ዩኒቨርሲቲው በ2013 የትምህርት ዘመን ለአራተኛ ጊዜ አስመረቃቸው ሲሆኑ አጠቃላይ በዚህ ዓመት ከ8000 በላይ ተማሪዎችን ማስመረቅ ችሏል። የዋቸሞ ዩኒቨርሲቲ ፕሬዝዳንት ዶክተር አብታሙ አበበ አጠቃላይ የትምህርት ጥራትን ለማሳደግ እንዲሁም የመማር ማስተማር ሁኔታዎችን ለተማሪዎችና ለመምህራን ምቹ ለማድረግ ሲሰሩ የቆዩ ስራዎች ስኬት የተመዘገበባቸው መሆኑን ተናግሯል። የዩኒቨርሲቲያችንን የምርምር ማዕከላት 7 እንዲሁም የተከታታይ ትምህርት መስጫ ማዕከላት 8 ያደረሰን ሲሆን እንደ ማህበረሰቡ ፍላጎት የዩኒቨርሲቲውን ተልእኮ የምርምርና ተቋማቻችንን ከፍ የሚያደርጉ ይሆናሉ። ይህም የወቅቱን የእውቀትና የቴክኖሎጂ ሽግግርን ለማጠናከር ያግዛል። ዩኒቨርሲቲው በሀገር በቀል እውቀት ዙሪያ በሀዲያ ህዝብ አኗኗር፣ ባህልና ታሪካዊ ዘዬ በርካታ ፕሮጀክቶችን የምርምር ስራዎችን እያከናወነ ይገኛል። የዋቸሞ ዩኒቨርሲቲ በመማር ማስተማር በጥናትና ምርምር በሳይንስና ቴክኖሎጂ እንዲሁም የኮቪድ-19 ወረርሽኝን በመከላከል ትምህርትን በማስቀጠል በሚሉ መስፈርቶች በኢትዮጵያ ካሉ የመንግስት የከፍተኛ ትምህርት ተቋማት መካከል ቀዳሚ በመሆን ተሸላሚ መሆኑንም ፕሬዝዳንቱ ገልጿል። የሳይንስና ከፍተኛ ትምህርት ሚኒስትር ዴታ ዶክተር ሙሉ ነጋ ለተመራቂ ተማሪዎች ባስተላለፉት መልእክት አገሪቱ አሁን ላይ ለገጠማት የተፈጥሯዊና ሰው ሰራሽ ችግሮች የትውልድ የመፍትሄ አካል በመሆን ሀገሩን በታማኝነት እንዲያገለግል ጠይቀዋል። የሀገርን ለዓላውነት ያገርን የማፍረስ ሴራን ለማክሸፍ የተደረገ ባለው ርብርብ ሁሉም ዩኒቨርሲቲዎቻችን የበኩላቸውን እንዲወጡ በዚያ ጋጣሚ ጥሪን አቀርባለሁ። ስለሆነም እናንተ ተመራቂዎች በቀጣይ የህይወት ጎዳናችሁ የሰላም፣ የልማት፣ የአብሮነትና የአንድነት አምባሳደሮች በመሆን በተሰማራችሁበት የስራ መስክ ሁሉ ሀገራችንን የገጠማትን ፈተና በማሻገርና መፍትሄ ሰጪ አካል በመሆን ረገድ ታላቅ አደራ እንዳላችሁ ልትገነዘቡ ግድላችኋል። በእርግጥም ዋቸሞ ዩኒቨርሲቲ ሰላማዊ የመማር ማስተማር ስርዓት በማስፈንና ለማህበረሰቡ ቅርብ ሆኖ ተልእኮውን በማሳካት ረገድ ውጤታማ ተግባራትን በማከናወን ረገድ ከአጠቃላይ ዩኒቨርሲቲዎች በግንባር ቀደም የሚጠቀስ ተቋም ነው። እናንተም የዛሬው ተመራቂዎች የዚህ ተቋም ርቋን በመሆናችሁ ደስ ሊላችሁ ይገባል። ተመራቂ ተማሪዎቹ የኮቪድ-19 ወረርሽኝ በትምህርት ላይ ያሳረፈውን ተጽዕኖ ተቋቁመው ለዚህ በመብቃታቸው ደስታቸውን ገልጸዋል። ሶስተኛው ትውልድ የሆነው የዋቸሞ ዩኒቨርሲቲ በ2004 ነው የተመሰረተው። ይህኑ የምርቃ ስነ ስርዓት እየተካተለ የሚገኘው ተመስገን ሽፈራው ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ለአንተ ተመስገን፣ እንደምን ውለሃል? እስኪ በምርቃ ስነ ስርዓቱ ላይ የተላለፉ መልእክቶችና ሁነቱን ብታጋራን። አመሰግናለሁ ሰለሞን። እንግዲህ አንተም በመግቢያ እንደጠቀስከው በዋቸሞ ዩኒቨርሲቲ 9ኛ ተከታታይ ጊዜ ያሰለጠናቸውን ተማሪዎቹን በዋናው ግቢ በዛሬው ዕለት አስመርቋል። በአጠቃላይ እንግዲህ 3134 ተማሪዎችን በቅድመ መደበኛ ወይም በመጀመሪያ ዲግሪ፣ የተቀሩትን 46 ተማሪዎች ደግሞ በሁለተኛ ዲግሪ በዛሬው ዕለት አስመርቋል ማለት ነው። የዋቸሞ ዩኒቨርሲቲ በዘንድሮ የትምህርት ዘመን በ2012-2013 የትምህርት ዘመን ማለት ነው በተከታታይ ለ3ኛ ዙር ነው ሲያስመርቅ፣ ይሄ ደግሞ ኮቪድ ከፈጠረው ተጽዕኖ ጋር ማለቴ ነው። አጠቃላይ 8026 ተማሪዎችን ማስመረቅ ችሏል። አጠቃላይ በዩኒቨርሲቲው የመማር ማስተማር ሂደቱ በተለይም ኮቪድ የፈጠረውን ጫና ተቋቁሞ ተማሪዎች በሚገባው ልክ በእውቀትም በክህሎትም የተሻሉ ሆነው እንዲወጡ ከማድረግ አንጻር ዩኒቨርሲቲው የሄደበት ርቀት ተማሪዎችን ብቁ ለማድረግ ከመምህራን ከማኔጅመንትና የተማሪዎቹ ቅንጅት ምን ይመስል እንደነበር ደግሞ የተወሰነ መረጃ እንዲሰጡን በዋቸሞ ዩኒቨርሲቲ አካዴሚክስ ጉዳዮች ምክትል ፕሬዚደንት ዶክተር ተመስገን ቶማስን እዚህ አጠገቤ ጋብዣቸዋለሁ። ዶክተር፣ ስለ ጊዜዎት በጣም አድርጌ አመሰግናለሁ። እስቲ በአጠቃላይ ተማሪዎቹን ብቁ አድርጎ እንዲወጡ ከማድረግ አንጻር የመምህራን ሚና የእናንተም የማኔጅመንቱ ማለና አጠቃላይ የሰራችሁት ስራ እንዴት ይነሳል? አመሰግናለሁ። ዘንድሮ
ይሄ ምረቃ በዩኒቨርሲቲያችን ለሶስተኛ ዙር ነው ያስመረቅነው 3176 ተማሪዎችን በአመቱ እነኚህን ተማሪዎች ለምረቃ ልናበቃ ያው ከፍታም ዝቅተም ኖራልና ብዙ ተግዳሮቶች ቢኖሩም ግን በጣም ስኬታማ አመት ነው ተማሪዎችን ስናስተምር በዚህ አመት በተለይ በ2012 በኮቪድ ምክንያት ተቋርጦ የነበረው መማር ማስተማር ወደዚህኛ አመት ተሻገረ በመሆኑ እና የ2013 ደግሞ የመደበኛ የቅድመ መደበኛ ተማሪዎች የአንደኛ አመት ተማሪዎች ቅባላ ጋር ተያይዞ በርካታ ተማሪዎችን ነው ስናስተምር የነበረው ይሄም ከፍተኛ ጫናን የፈጠረው ነገር ግን ዩኒቨርሲቲው ከፍተኛ ተማሪዎችን ተቀብሎ በአንድ ጊዜ ማስተናገድ እንደሚችል ይሄም ተቋማዊ አቅም እንዳለንም ጭምር ማየት የቻልንበት ነው ከዚህ አንጻር ደግሞ አመቱ እንደምታውቀው ከኮቪድ ጋር ታያይዞ መማር ማስተማርም ለእንዲው ጫና እየፈጠረ የነበረው ከዚህ በፊት ስናስተምር የነበረውን ያክል ተማሪዎችን በአንድ ክፍል አናስተምርም የኮቪድ ፕሮቶኮልን ታሳቢ ያደረገ ዝግጅት ማድረግም ነበረብን ከዛ አንጻር ተግዳሮቶች ቢኖሩም ግን ባዝነው ካለንደር በአመቱ ተማሪዎቻችን አስተምረን ማስመረቅ ችለናል ዛሬ ማለት ነው ከዚህ በፊት ስናስተምር ከነበረው ዘንድሮን ለየት የሚያደርገው ዘንድሮ በአንድ አመት 3 ሚስተር ነው ያስተማርነው በክራሽ ፕሮግራም ማለት ነው ይሄም የበለጠ ደግሞ ጫና በተማሪውም በማምሩም እንደ ዩኒቨርሲቲም በባጀትም ጫና ሲፈጥርብን ነው የነበረው ነገር ግን በዩኒቨርሲቲያችን እንደ አንድ ሰራዊት ሆኖ ተግባር ተኮር ውጤት ተኮር የአመራር ስርዓት እና ንቁ ተሳትፎ ያለው አካይ ማህበረሰብ ሁሉ እጅ ለእጅ ተያይዘን ነው አመቱን እንግዲህ ውጤታማ አርገን ተማሪዎቻችን ማስመረቅ የቻልነው ማለት ነው እንደ ዩኒቨርሲቲ የምንከተለው የአመራር ስርዓት ተቀናጀ የአመራር ስርዓት ነው በተቀናጀ የአመራር ስርዓት ውስጥ ሁሉም የራሱን የድርሻውን አስተዋጽኦ አሻራ የሚያኖርበት ማለት ነው ውጤታማነት የአመቱን ተልእኮ በተሳካ ሁኔታ መፈጸም የሁሉንም ርብርብ ቅንጅት እና ሐላፊነትን በቁርጠኝነት መወጣትንም ጭምር የሚጠይቅ ስለሆነ ከዚያ አንጻር ዩኒቨርሲቲ ማህበረሰብ ከዩኒቨርሲቲው ማናጅመንት እስከ ትምህርት ክፍል ከዛም እስከ ጥበቃ እስከ ጽዳት እስከ ምግብ ቤት ይሄ ሁሉ ተቀናጅቶ በተቀናጀ አመራር ስርዓት ውጤታማነት የመጣ ስኬት አርገን ነው የምንወስደው ማለት ነው ስለዚህ ዛሬ ያስመረቅነው ለሶስተኛ ዙር ነው ነገ በዶራሜ ካምፓስ እናስመርቃለን በአጠቃላይ 3176 ተማሪዎችን ዛሬ አስመርቀናል ማለት ነው በጣም አርጋ አመሰግናለሁ ዶክተር እናንተም ለፋት ስለሆነ እንኳን ደስ አላችሁ ማለት ፈልጋለሁ ክብራን ተመልካቾቻችን እንግዲህ በአጠቃላይ በምርቃ ስነ ስርዓቱ ላይ 31 የሚጠጉ ተማሪዎች በሜዳሊያ ሊስት ውስጥ ገብተዋል አንድ ደግሞ የግቢው ሻምፒዮን መሆን የቻለ ተማሪም የዋንጫና የወርቅ ሜዳሊያ ወስዷል ማለት ነው ነው አጠቃላይ የነበረው የምርቃት መርሃ ግብር ይሄን ይመስላል አብራችሁን ስለሆናችሁ አመሰግናለሁ ሰላሙ መረጃዎችን እናመሰግናለን ተመስገን በሌላ ዜና የጅማ ዩኒቨርሲቲን በተለያዩ ሙያ ሰለጠናቸውን ከ3000 በላይ ተማሪዎችን አስመርቋል ተመራቂ ተማሪዎችም ማህበረሰባቸውን በታማኝነት ለማገልገል ቃል ገብተዋል የምረቃ ስነ ስርዓቱን እየተካተለ የሚገኘው ዘጋቢያችን ሳዳት ማህመድ ሳኒ ተጨማሪ መረጃዎችን ሊያጋራን በቀጥታ የስልክ መስመራችን ነው ሳዳት እንደምንውልሃል ሳዳት እንደምንውላል ሰለሞን ይመስገን እስኪ የምረቃ ስነ ስርዓቱ ምን እንደሚመስል አጠራ አድርገህ ብትነግረን እንግዲህ ጅማ ዩኒቨርሲቲ ዛሬ ያስመረቃቸው ከ3900 በላይ ተማሪዎች የሚሆናቸው እነዚህም ተማሪዎች በ6 ኮሌጆችና እንዲሁም በ2 ኢንስቲትዩቶች ሲሰለጥኑ የነበሩ ተማሪዎች ናቸው የዩኒቨርሲቲው ፕሬዝዳንት ዶክተር ጀማል አባፊታ እንደተናገሩት በዚህ ሰዓት ተመራቂዎቹ ለየት የሚያደርገው ምንድነው ዩኒቨርሲቲው በቅርቡ በከፍተኛ ሳይንስና በሳይንስና ከፍተኛ ትምህርት ሚኒስቴር አማካኝነት በተደረገ ውድድር የጅማ ዩኒቨርሲቲ አንደኛ በወጣበት እንዲሁም በአሰራር በአጠቃላይ የማስተማርና የመማር ሂደቱ የተሻለ ሆኖ በተገኘበት በዚህ ጊዜ መመረቃቸው ይሄን ደስታውን እጥፍ ያደርገዋል ብሏል ዩኒቨርሲቲው እንግዲህ እነዚህን ተማሪዎች ሲያስመርቅ በክብር እንግድነት የጠራው የሰላም ሚኒስትሯን ወይዘሮ ሙፍሪያትን ነው። ወይዘሮ ሙፍሪያት እንግዲህ ለተማሪዎቹ ባስተላለፉት መልእክት አሁን ያለው ትውልድ ካለፈው ትውልድ በመማር የራሱን መንገድ ማበጀት እንዳለበት ለሰላምና እንዲሁም ለሀገሪቱ የብልጽግና መስራት እንዳለበትም ተናግረዋል። ከዚህ ባሻገር ግን ተማሪዎች በየቀን ካሉ ችግሮችም ሆኖ ጥሩ ነገሮች በመማር የወደፊት ህይወታቸውን መቀየር እንዳለባቸው ሀገራቸውንም መቀየር እንዳለባቸው ተናግረዋል። ዩኒቨርሲቲው በዚህ አጋጣሚ ለ6 መምህራን የሙሉ ፕሮፌሰርነት ማዕረግ ሰጥቷል። ሰለሞን ይህን ይመስላል ያለው መረጃ። በማታው የመረጃ ሰዓታችን ሙሉ ዘገባውን ይዘን የምንቀርብ ይሆናል።
እናመሰግናለን ሳዳት በቀጥታ የስልክ መስመራችን መረጃዎችን ስላጋራህን የተወደዳችሁ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የነበረው ዜናችን ይሄ ነው። ስለተከታተላችሁ እናመሰግናለን። የቶኪዮ ኦሎምፒክ የ10000 ሜትር የሴቶች ፍጻሜ ውድድር በቀጥታ አሁን እየተካሄደ ነው። እሱን እንድትከታተሉ በመጋበዝ ሰናበታችኋለሁ። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም ሁኑ።